ሰዎችን ጸሎት ትርጓሜና ሀታታ ነው እንግዲህ አባታችን ሆይ ለነገሩ ይሄ ብቻውን በቂ ነው በኋላ እናየዋለን። አባታችን ሆይ አባታችን አክቹዋሊ ሆይ የሚለው ሁለተኛ መደብ ላይ ያለን አካል አድሬስ ለማድረግ የምንጠቀምበት የአማርኛ ቃል በአጋዥነት አብሮ ገብቷል በአማርኛው ስሜት ውሱን ስለሆነ ሀሳብ ውሱን ስለሚያሳይ እንጂ መጽሐፉ በተጻፈበት የመጀመሪያ ቋንቋ ሆይን የሚተካ ሌላ ቃል አብሮ የለም በኋላ ስንነጋገር እናያለን እና ጸሎት ስለሆነ ያው ሁላችንም እንደምንረዳው እግዚአብሔር በሉአላ ፈቃዱ ሁሉን ያከናውናል ብለን ነው እኛ ክርስቲያኖች ምናምን ነው እግዚአብሔር ደግሞ በሉዓላዊ ፈቃዱ በሚያከናውናቸው ነገሮች ውስጥ የኛን ጸሎት ለመጠቀም ፈቃዱ ሆነ ማለት ሀሳቡ ሊከለከለ አይችል እንደ ፈቃዱ ምክር ሁሉን የሚሰራ ነው እግዚአብሔር አይደለም እንደ ፈቃዱ ምክር ሁሉን የሚሰራ አምላክ ግን የኛን ጸሎት በዛ የሉዓላዊ ስራው ውስጥ ይጠቀማል ልመና ይሰማል ጸሎት ያዳምጣል ይለመናል። የሚጸልዩ ሰዎችን ልመና ይሰማል በጣም እጅግ አስደናቂ ጥልቅ እውነታና ሚስጥር ነው መጽሐፍ ቅዱስ እንደሚነግረን ሳንጠይቀው እንኳን የሚያስፈልገንን የሚያውቅ አምላክ ነው ደግሞም እውነት ነው አደለም ገና ምን ሳንደለው ነው የሚያውቀው ሳንጠይቀው ያውቃል የሚያስፈልገንን ሁሉ ያውቃል ግን ይሄው እግዚአብሔር በጸሎት ደጁ እንድናንኳኳ ደግሞ ይፈልጋል የሚፈልግ ያገኛል የሚያንኳኳ ይከፈትለታል የሚጠይቅም አይደል እንደሷ ይመለስልኝ እና ለምኑ ታገኛላችሁ ፈልጉ ለምን እንዲ የሚገርም ነገር ነው ከእግዚአብሔር ጋር በጸሎት የምናሳልፈው ጊዜ አለም ሊረዳው የማይችለው እጅግ ታላቅና ታሪክን የሚለውጥ ኃይል ደግሞ የሚገለጥበት ነው እግዚአብሔር በደካማ ሰዎች ጸሎት የሎዓላዊ ፈቃዱን ሐሳብ ፈጽሞ ድንቅ የሚያደርግ ደግሞ ነው ይሁን እንጂ በተለያዩ ምክንያቶች ደግሞ ጸሎት መደናቅፍ የተጋረጠበት ነው ፈተና አለው የምታውቁን ማለት ደግሞ ጸሎት ራሱ ደግሞ በፈተናዎች የተከበበ ነው ደግሞ አንዳንድ ጊዜ ከፈተናዎች ሁሉንም ልዘረዝር አልችልም ረእሴ ስላልሆነ እንደ ስንደረደር ግን ማንሳት ያለብኝ ስለሆነ ነው አንዳንድ ጊዜ ጸሎት በስርዓት ይጠፈርና ዝም ብሎ ሃይማኖታዊ ልማድና ድርጊት ቶኖ ያረፋል በቃ ጸሎት ነው ይደረጋል ግን የአንድ ሃይማኖታዊ ሰዓት ሆኖ ነው የሚቀረው የሚጸልየውን ሰው የማይለውጥ ወይም በጸሎቱ ሌላ ከእግዚአብሔር ጋር ያለውን ህብረትና ግንኙነት ጥልቀት የማይፈጥር የሚሆንበት ጊዜ አለ በቀ ልማድ ይሆናል ማለት ሊሆን ይችላል በሌላ ጊዜ ደግሞ ከናካቴው ተዘንግቶ ሊታዩት ለምኑ ነው ብሎም የሚተውታሉ አንዳንዴ ደግሞ ታክቶን እናቋረጠዋለን በመታከት በመሰልቸት እየጸለዩም እንኳ ደግሞ እንዴት መጸለይ እንዳለባቸው ደግሞ ማያውቁ ደግሞ ሰዎች ደግሞ ይኖራሉ ሆነን እናቃል እንዴት ነው የምንጸሌው በነገራችን ላይ መጽሐፍ ቅዱስም ይመሰክራል በሮሜ መጽሐፍ ምዕራፍ ስምንት ላይ እንዴት እንድንጸልይ እንደሚገባን ምን አንልም አናውቅም አደለም የሚለው የእግዚአብሔር መንፈስ በእኛ ያደረው የእግዚአብሔር ቅዱስ መንፈስ ስለሚያግዘን በእኛ ሆኖ ስለሚቃትት እንጂ እንዴት እንደምንጸልይ እንደሚገባ እንኳን አናውቅም ማለት በጸሎት ፐርፌክት ጸላይ ሆኖ ስፔሻላይዝ የሚያረግ የተለየ ሰው የለም ማለት ነው የእግዚአብሔር መንፈስ እስካረዳው ድረስ እንጂ ምና እንዴት እንደምንጸልይ እንኳን እንደሚገባን አናውቅም ለምድረ እሱን ያነሳሁት ዛሬ የምንጀምረው ትምህርት ራሱ እንዴት መጸለይ እንዳለባቸው ለጌታ ለኢየሱስ ደቀ መዛሙርት የተሰጠ ትምህርት ስለሆነ ነው ስለዚህ መጀመሪያ ስ ጸሎት ራሱ ምንድን ነው ምንስ አይደለም ለል እንጀምር ምንስ ነው ምንስ አይደለም ምንስ አይደለም ብሎ አንድን ነገር መጠየቅ ትክክለኛ ጥያቄ ቢሆንም ግን እጅግ ትክክለኛ ጥያቄ ግን አይሆንም ብዙ ጊዜ አንድን ነገር ምን አይደለም ብሎ መጠየቅ ያልሆነው ብዙ ነገር ነው ለምሳሌ ይሄ ነገር ምንዲህ የማነሳላችሁ ይሄ የፕላስቲክ መያዣ ምንድን ነው ብዬ ጠየቅኳን መልስ ምን አይደለም ብዬ በጠይቅስ ማለቂያ እኮ የለውም ያልሆነውን መናገር አይደለም ጠረጴዛ አይደለም ልትሏት ሲሉ ማር አይደለም ንፋስ አይደለም ሰው አደለም ምን አይደለም ብሎ አይጠየ እንዲሁ ጉንጭ አልፋ ነው የሚሆነው ግን አሁን እኔ ምን አይደለም የሚለውን ያነሳሁት ነው ተብሎ ከሚታሰበው አንጻር ነው አንዳንዴ ነው ብለን የምንለው ግን ያልሆነ ማለት ነው እሱንም አብሮ ለማየት ስለመፈልግ ነው ብዙውን ጊዜ ጸሎትን በሚመለከት ለሚነሳ ጥያቄ ፈጥኖ የሚመጣው ምላሽ ምን የሚለው ነው ወደ እግዚአብሔር የሚቀርብ ልመና ወይም ጥያቄ የሚለው ነው ትክክል ነው ማለት ልክ ነው ወደ እግዚአብሔር የሚቀርብ ልመና ጥያቄ ነው ጸሎት ወደሚለመነን አምላክ የሚቀርብ ልመና ነው እውነት ነው የሚቀርብ ጥያቄ ነው ወደ እርሱ የምናደርገው ልመና ሰምቶ ደግሞ እንደሚመልስ እግዚአብሔር ራሱ ቃል ገብቷል ተስፋ ሰጥቶናል ብዙ ልናነብ እንችላለን ግን አንድ ብቻ ለምለው ነገር አትሊስት መጽሐፉ ሚለው ለማስረገጥ አንድ ቦታ ላነብ መዝሙር 91 ቁጥር 15 ላይ ይጠራኛል እመልስለትም አለው በመከራውም ጊዜ ከእርሱ ጋር እሆናለሁ አድነው አለው አከብረውም አለው ይላል ስለዚህ እግዚአብሔር ጸሎት ምን ያደርጋል ይመልሳል ልክ ነው ለእግዚአብሔር የሚቀርብ ምን ልመና ነው ጸሎት የእግዚአብሔር አምላካዊ ማንነት እንዲሁም ወደረለሽ ቸርነት እያመሰገንን ደግሞ በአምልኮ መጸለ እንችላለን ስለዚህ ጸሎት አምልኮ ሊሆን ይችላል ማለት ነው በአምልኮ ተእግዚአብሔር ውስጥ ያለ ሊሆን ይችላል ማለት መወደስ ማለት ነው ጸሎታችን ውዳሴ ሊሆን ይችላል ውዳሴ አምላክ ሊሆን ይችላል ስለ ማንነቱ ስለ ታላቅነቱ ወደሬለሽ በሆነው በእግዚአብሔር ሉዓላዊ አደራረግ ላይ ሆነ እናመሰግነዋለን ስለ ፈጣሪነቱ ስለ ካህሊነቱ በሁሉ ላይ ስልጣን ስላለው ስለ ፈጣሪነቱ ልናመሰግነው እንችላለን በማንነቱ ላይ መሰረት አድርገን ልናመሰግን እንችላለን ልንወድሰው እንችላለን እግዚአብሔር ስላዘጋጀልን ነገሮችም ምላሽ እንዲሆን ምስጋና ልናቀርብ እንችላለን ታንክስ ጊቪንግ የሚባለው ማለት ነው ሊሆን ይችላል ያ ማለት እግዚአብሔር ለአማኙ ካደረገለት ነገር ተነስቶ ሊያመሰግን ይችላል ለሌሎች ካደረገው ተነስቶ ያ አማኝ ሊያመሰግን ይችላል እግዚአብሔር ለፍጥረቱ ስላረገው ነገር ተነስቶ ሊያመሰግን ይችላል ከተደረገልን ተነስተን ልናመሰግን እንችላለን ስለ አዳነን እናመሰግናለን እሱ ጸሎት ነው ልክ ነው እውነት ነው በእግዚአብሔር ፊት መተላለፋችንን እየጠቀስን በደላችንንም ደግሞ እያነሳ በኑዛዜ ልንጸል እንችላል ማለት ንስሐ ጸሎት ይሆናል ማለት ነው ኑዛዜ ያለው ንስሐ ተነሳሂው ፔኒተንስ ማለት ነው ፔኒተንት የሚሆነው ሰው በጌታ ፊት ከጌታ ጋር ኃጢአቱና በደሉ ያቋረጠው ህብረቱ እንዲስተካከል ሲመለስ ሲናዘዝ እየጸለየ ነው ጸሎት ነው ስለዚህ ንስሐ ጸሎት ሊሆን ይችላል ንስሐ ጸሎት ነው እሱ ብቻ ደግሞ አይደለም በደከምን ጊዜ ተስፋ በቆረጥን ጊዜ ባዘንን ጊዜ በህማማት በምንሰቃይበት ጊዜ ሰቆቃችንን በፊቱ ልናፈስ እንችላለን ምክንያቱም እነዚህ ለምላቹ መጽሐፍ ቅዱስ ውስጥ አሉ ምሳሌዎች ማለት ነው ደርጅ አሉ ሙሾ ያወጡበት ጊዜ አለ እስራኤል እንደ ሀገረ መንግ እንደ አንድ የእግዚአብሔርን የሚያመልክ ቃል የእምነት ማህበረሰብ ወይም ደግሞ አንድ ግለሰብ አንድ ማኝ ከደረሰበት ተነስቶ በእግዚአብሔር ፊት ያቀረበው የሰቆቃ ጩኸት አለ ያው ጊዜ እንደሱ ሱ ነው ጸሎት ሊሆን ይችላልሱ ወደ እግዚአብሔር የምንፈልገውን ወይም የሚያስፈልገንን ነገር ለመጠየቅ ስንመጣም በጉጉት ስንፀልይ ይህም ጸሎት ነው በፀጥታ ስንቀመጥ በጽሞና ስንመሰጥ ልንጸልይ እንችላለን ማለት ነሰሰ ይህን ደግሞ ስል የግድ ጸሎት ስንንበረከክ ስንወድቅ ሰፕሊኬት ስናረግ አይደለም በፊቱ በቀራሳችንን ስንጥል ብቻ የሚሆን አይደለም እሱ እንደተጠበቀ ሆኖ ጸጥታ ውስጥ ሰው ሊጸልይ ይችላል ተቀምጦ በታክሲ ሄዳችሁ ልጸልዩ ትችላላችሁ የማያቋርጥ ሊሆን ይችላል ጸሎት እግዚአብሔር በሆነ መንገድ ምላሽ እንዲሰጠን እየጠበቅን በእግዚአብሔር ፊት መሆን እንችላለን እግዚአብሔር ይመስገን ስለዚህ ሁሉ ስለዚህ በጸሎት እግዚአብሔርን የምንቀርብባቸው መንገዶች አሉ ለማለት ነው ይህን ያነሳው ነገር ግን በመሰረቱ ጸሎት በዋናነት እነዚህን ሁሉም የሚጠቀል ሆኖ ልንለው የምንችለው ምንድን ነው ነው ጸሎት በዋነኛነት ከእግዚአብሔር ጋር የሚደረግ ያለማቋረጥ የሚደረግ ቀጣይነት ባለው መልክ የሚደረግ መነጋገር ነው ከእግዚአብሔር ጋር መነጋገር ነው በሌላ አባባል ከሰማይና ከምድር ፈጣሪ ጋራ የሚደረግ ህብረት ነው ከእግዚአብሔር ጋራ ህብረት ማድረግ ነው ከእግዚአብሔር ጋራ ህብረት የምናደርግበት የምነጋገርበት መንገድ ነው አለን ይሄ ነገር በጣም የተለመደ ንግግር ስለሆነ ይሄው ራሱ እንደው አንዳንድ ክሊሼ ይሆናል አለም አንዳንድ ነገር ዝም ብሎ ብለን ብለን ስንቀጥል ግን ጥልቅ እውነት ነው እንዲህ ከእግዚአብሔር ጋራ መነጋገር ይችላል አማኝ መነጋገር እኮ ማለት እኛ ምን እግዚአብሔር ምን ይለናል ማለታችን ነው ይናገራል ማለት ነው እኮ እንደ ወይ ነገር እንዲያምረልን ነው ይሄን አባባል እንዲህ ብንለው ሳይሻል አይቀርም ብለን ነው እውነት ስለሆነ ነው እውነት ከሆነ እውነተኛ ማኞች የተለማመዱት ነገር ነው ማለት ነው እኛ ለእግዚአብሔር እንነግራለን እግዚአብሔር ለኛ ይናገረናል ማለት ነው እንነጋገራለን ማለት ነው ጸሎት እንደዛ ነው ህብረት ነዋ የምናረገው ያው በእርግጥ ጸሎት በብዙ ነገር የተረበሽ በሂደት በአንድ የሳምንቱ ነገር ያየን ብዙ ነገር ይረብሻዋል ጸሎት እንደምታቁት አንዳንዴ ልማድ ሲሆን ሳልፈጽበው እንዳልተኛ ብለን የምናረገው እንደሚሆን ታቃላችሁ አንዳንዴ አንዴ ዝም ብዬ ትንሽ እስቲ በርከክ ልበልና እንላለን ግን ብዙ ነገር አልቆ ማለት ነው በቃ ራሱ ደክመን ዘለን ባለንበት የሚሆንበት ጊዜ አለ ራስ ጨዋሎ ማን ተናገረው እና ማለዳ ግስገሳችን ራሱ ቀድሞ ነው የሚሆነው ብንን ስንል እና ማን ተናገረ ራስዎት ያልኩት ነው የሚለው እግዚአብሔር ለህዝቡ እንደጠል ሆኖ አለው ማለቱን አስታውሱ ይላል ብሎ ይላልና ማለት ላይ እግዚአብሔር ካለ እንደምታቁት ደግሞ ይሄ የማለዳ ምንድን ነው ያልኩት ጠል ማነው ጠል ደግሞ በማለዳ ነው በቀትራ አይገኝም ብሏል አባባሉ ማለት እግዚአብሔርን ቀትራ እናገኘውም አይደለም ሊሌላው ቅድሚያ ለማን ነው መስጠት ያለብን ልክ በህይወታችን እንደ ጠል እንዲያፈስ ካሰብን ቅድሚያ ከማጋር ያለ ንብረት ይሁን እያለ ነው ከእግዚአብሔር ጋር ያለ ማለቱ ነው ማለዳ ስነሳ ከእንቅልፌ ስም ነው የሚመጣው ቀድሞ ባፌ ስነሳ ከእንቅልፌ ምን ይመጣል ያው እኔ ምን ይሆን የሚ የመጀመሪያ ስባንን ምን ይሆን የሚመጣው ነው ዋት ሳው መነጋገር ነው የሚለውን ዝም ብሎ የሆነ ፎርሙላ ስላለ ፎርሙላውን ሄደ ስንጠቀም የሆነ እያልኩ አደለም ከተለማመድ ነው የሚሆን ነገር ነው ስንፈልገው ነው ይሄ ቁጭ እንላለን ወይ ልየት ብለን ጽሞና አለን ወይ ማንም የማይነካው አለ ጊዜ አለን ምንም ነገር የማይገባበት ማለት ነው ከእግዚአብሔር ጋር ህብረት የምናደርግበት ነው እና ቁም ነገሩ ያለው ስርዓቱ ላይ አይደለም ጸሎት ስርዓት ሊኖረው ይችላል አለውም ደግሞ እኛም ወነ እግዚአብሔር ቤተክርስቲያን እንዲህ አይደለም የሚል ነገር አለው አይደለም ማለት ተገቢ ሆነ ልከኛ ስርዓቶች አሉት እኮ ስርዓት ስል ይሄ ወግ የጠፈረው ነገር ማለት ሳይሆን ግን አለው ስርዓት ግን ስርዓቱ አይደለም መደብ የምንደረድራቸው ስርዓት ሳይሆን ልባዊነቱ ላይ ነው እውነተኛ ጸሎት የአእምሮ ትግል ውጤት አይደለም ወይም ደግሞ በደንብ አርጎ የተከሸነ በቃላት ያሸበረቀ መንፈሳዊ ትርኢት አይደለም ከእግዚአብሔር ጋር መነጋገር ነው አይሴት አጌን ንድ ከእግዚአብሔር ጋር መነጋገር ነው እንደሱ ከሆነ ልቦናዊ ነው ውስጣዊ ነው ጸሎት የምሪት ምስጢር ማለት በእንግሊዝኛው the secret ጋይደንስ ስለሚል እኔ እንደዛ ብዬ ተርጉሜ የምሪት የምሪት ምስጢር ያልኩት እሱን ነው እንጀ በአማርኛ ልጻፈም ኤፍቢ ሜየር ትንሽ መጽሐፍ ነች እሷ ውስጥ እንዲህ የሚል ነገር ይናገራል ጥቀስላችሁ በህይወት ውስጥ ታላቁ አሳዛኝ ተውኔት መልስ ያላገኘ ጸሎት ሳይሆን ሳይጸለ የቀረ ጸሎት ነው ይላል አሳዛኝ ማለት ትራጂዲ እኮ ነው አሳዛኝ ተውኔት ማለት መልስ ያላገኘ ጸሎት አይደለም ሳይጸለይ የቀር አለመጸለይ እንጂ አሳዛኙ ነገር ምክንያቱም አልተመለሰም ምናምን ካልተመለሰም እግዚአብሔር ያልመለሰው የተሻለው እሱ ስለሆነ ነው በነገራችን ላይ በጸሎት ውስጥ ተጸልዩ ያልተመለሰ የመሰለን ነገር ካለ ያልተመለሰው አለመመለሱ የተሻለ እንደሆነ እግዚአብሔር ስለሚያቅ ነው አለመመለስ ስለሚያስደስተው አለመመለስ እኛ ላይ የሚፈጥረው ነገር ስለሚ አደለም አለመመለሱ ትክክል ስለሆነ ነው እግዚአብሔር የማይመልሰው ወይም ያዘገየው ስለዚህ እንትኑ አሳዛኙ ነገር ሳንጸል መቅረታችን ነው ነው የሚለው ስለዚህ ህብረት ከሆነ ጸሎት መቋረጥ የለበትም ወትሮዊ ነው ጸሎትን ልክ እንደምንበላው እንጀራ እንደምንጠጣው ውሃ እንደምንተነፍሰው አየር ዘወትሮ ማይነጠለን ተግባር ነው የሆነው ህብረት ከሆነ ማለት ነው ከእግዚአብሔር ጋር የሚደረግ ህብረት ነው ካልን እንደሱ ነው መሆን ያለበት እንጂ በአደጋ ጊዜ ወይም በችግር ጊዜ ይጠቀሙበት ተብሎ በሳሎናችን አንድ ጠርዝ ላይ እንደምናስቀምጠው የድንገተኛ አደጋ መርጃ ቁስ አላለ እንደሱ ወለነ ተለጥፎ በአደጋ ጊዜ ይል ስለዚህ የሆነ ነገር ሲመጣ ተርበት አሁንማ አለቅ ሁሉም እንለዋለን እሱም መጥፎ አይደለም ወትሮዊ ነው ጻሎት እና ምልል ነው የፈለግኩት ጸሎትን እንዴት እንደምንጸልይ አለማወቅ በማናችንም ዘንድ ያለ ጉድለት ነው እንጂ የተወሰኑ ሰዎች ላይ የወረደ ውርጅብኝ አይደለም ምክንያቱም ቅድምን ብያለ ሮሜ ስምንት እንዴት እንደምንጸልይ እንደሚገባ ምን አንልም አናውቅም ይመራናል እንጂ ያስተምረናል እንጂ ያሰለጥነናል እንጂ ደግሞ ህብረት ስለሆነ ህብረት ስናደርግ እየገባን ይሄዳል እንጂ እንጂ ከሆነ ጸሎት ተምረን ሰርቲፊኬት ይዘን የምንወጣው ነገር አይደለም ሰልጠነን ማለት ነው እንደሱ አይደለም ስለዚህ ያስፈልግ ግን ማወቅ ያለብን ነገር አለ እንዴት እንደምንጸልይ ከዛ በቅዱሳት መጽሐፍት ከተነገሩት ጸሎትን በሚመለከት ካሉን አስደናቂ የጸሎት ኮታንኮት ማኑዋል በላቸው ማኑዋሎች መካከል አንዱና ዋናው የጌታ ጸሎት የሚባለው ነው ጌታ ያስተማረው ጸሎት የሚል አማራጭ ልጠቀም ነው ያው የጌታ ጸሎት ሲባል አማርኛችን ውስጥ የሚመጣው አንደኛው ኮኖቴሽን ጌታ የሚጸልየው ጸሎት አይመስልም እንደሱ እንዳይመስል ብዬ ነው የጌታ ጸሎት ስል ጌታ ያስተማረው ማለት ነው ከደጋግሜ ምን ከተናገርኩ ማለት ነው the lord's prayer እና የጌታ ጸሎት ስል ጌታ ያስተማረው ጸሎት ማለት ነው ሰዎች ጸሎትን የሚተዉት ቅድም እንዳልኩት ወይም ቢጸልዩን በተሳሳተ መንገድ የሚጸልዩት ባለመትጋት ብቻ አይደለም አንዳንዴ ትጋት ጉድለት ይኖረዋል። ግን ሌላ ጊዜ እየተጉም እንኳን በተሳሳተ መንገድ ሰዎች ሊጸሉ ይችላሉ ለምን እንዴት እንደሚጸልይ ባለማወቅ አሁን ሰው እንዴ እንዴት አይታወቅም በቃ ለጸልይ ቀረብ መጸልይ እኮ ጌታን እየጠራህ ሊል ይችላል ሰው እንዴ ሰው በተለያየ መንገድ እኮ ነው የምንተሳሳተው አንዳንዴ እኮ ያስደነግጣል የምትሰሙት ነገር እንዴ ለምሳሌ እንዴት ዝም ብለ ታየዋለህ ለምን አና እርግብግቢቱን ብሎ ጻብ ሰው ሰሙ ጻሎት እንዴት እንደሚጸልይ ስለማያቅ እኮ ነው አለማወቅ ነው ይሄን ያመጣው እንጂ መጥፎ ሰው ስለሆነ አይደለም ያሰው ስለዚህ ሰዎች ጸሎትን የሚተውት ወይም ቢጸልዩ በተሳሳተ መንገድ ሊጸልዩ የሚችሉበት ባለመትጋት ብቻ ሳይሆን ያልኩት እንዴት እንደሚጸልይ ባለማወቅም ነው ምን እንደሚጸልይም ባለማወቅ ነው ከዛ በሉቃ ወንጌል ምዕራፍ ስድስት ላይ እንደምናነበው ጌታችን ኢየሱስ ደቀ የጌታችን ኢየሱስ ደቀ መዛሙርት እንዲህ አይነት ነገር ገጥሞቸው ያውቃል ልብ በሉ እነዛ ሰዎች ዝም ብሎ መንገደኛ ሰዎች አይደሉ የጌታ ኢየሱስ ደቀ መዛሙርት ናቸው ሊያውም እሱ ሐዋርያት ብሎ የሰየማቸው ናቸው ከደቀ መዛሙርቱም ደግሞ ተመርጠው ማለት ነው ብቻም ሳይሆን እንዳን ረሳ እነዛ ሰዎች የእስራኤል ማህበረሰብ አባላት ናቸው አይሁድ ስለ ጸሎት ስለ እግዚአብሔር ማንነት ሲነገረው የኖረ በሚገባ የሚያቅ ቃል ኪዳናዊ ህብረት ከያህዌ ጋር ምን እንደነበረ የሚያቅ ማህበረሰብ ምንም ድካም ቢኖረው ግን ማን እንደሆነ ሼማን የሚያቅ ሌላው ቢቀር ማለት በሁለንተና ለእግዚአብሔር መገዛትን መውደድን የሚያቅ እስራኤል ሆይ ስማ ጌታ አምላካችን አንድ እግዚአብሔር ነው በፍጹም ልብህ በፍጹም ነፍስህ በፍጹም ኃይልህ እግዚአብሔር አምላክህን ውደድ የሚለውን የሚያቅ ነው እነዚህ ሰዎች ግን መጥተው ደግሞም የቤተ መቅደሱን ሲወርድ ሲዋረድ በቀጣይነት የመጣውን ቃል ኪዳናዊ በሆነው የዛ የቤተ መቅደሳዊ ስርዓት ውስጥ ጸሎት እንዴት እንደሚሆን እንደሚደረግ የሚያቅ ነው ግን ምን አሉት እንዴት እንደምንጸልይ አስተምረን እንዴት እንጸልይ አሉት ለዛ በሉቃስ ላይ በተጻፈው መሰረት ሉቃስ በሱኛው መልክ ነው እሱኛውን አካቶ ነው ያቀረበው ከጥያቄው በኋላ የመጣው ነው ከዛ የጌታ ጸሎት ወይም ጌታ ያስተማረው ጸሎት የምንለውን ጸሎት እንዲብላችሁ እናንተ ስትጸልዩ እንዲብላችሁ ጸልዩ ብሎ ነገራቸው ይላል ግን እኔ ከሉቃሱ ይልቅ ትኩረት ማረገው ኮንቴክስቱንም ስለሚሰጠን ደሞ ሳፋርጎ የማቴዎስን እና ጌታችን ስትጸልዩ እንዲብላችሁ ጸልዩ በማለት አስተማረ ጸሎቱ በእኛቱ ፊት አቡነ ዘበሰማያት ይባላል አደለም እንደምታውቁት ያው የአማርኛው የግዝ ቅጂ ነው የተለየ የተለየ ጉድ አደለም ምን ጉድ ነው እንዳትሉ ማለት በቃ በግ ስለ አቡነ ዘበሰማያት እና እንበላ አቡነ ዘበሰማያት ይላል አባታችን ወይ ንበል እንደማለት ነው በቃ አቡነ ዘበሰማያት የጌታችን ጸሎት ጌታ ያስተማረው ጸሎት ጸሎት ሐዋርያት ወዘተርፍ ተብሎ የሚጠራ ነው እና በብዙዎች ዘንድ ከመታወቁ የተነሳ ምናልባት ደ ሲንግል ስት ሜሞራይዝድ አንቀጽ ከመጽሐፍ ቅዱስ እሱ ነው ምንም መጽሐፍ ቅዱስን ምን እንደሚል የማያቅ ሰው ግን ይህን በቃሉ ሚያቁ ሚሊዮኖች አሉ በዓለማችን በቤተ ክርስቲያን ውስጥ ያደጉ ይሁኑ ሌሎች ሰዎች ይሄንን ጸሎት ያውቁታል በሌሎች ቢያንስ ሲባል ሰምተውታል ምክንያቱም የአደባባይም ጸሎት ነው የብዙሃን በአንድ ለ ጸል የጸሎት ማሳረጊያም ነው የብዙ መንፈሳዊ ስርዓቶች በቤተ ክርስቲያን አካባቢ የሚደረጉ የመንፈሳዊ ስርዓቶች መዝጊያ መደምደሚያ ተደርጎ ይወሰዳል ስለዚህ እንግዶች ሳይቀር የሚሰሙት የሚያዩት ነገር ነው ባይሉት ሌሎች ሲሉት የሰሙት ነገር ነው ይሄ ጸሎት እና በብዙ ደግሞ መንፈሳዊ ጽሁፎች ውስጥ የሰፈረም ደግሞ ነገር ነው ይሄ ጸሎት ግን በእርግጥ ጸሎቱ ምንድን ነው የኛ የምናየው ኢየሱስ እንዴት መጸለይ እንደምንችል ምንድን ያስተማረን ይህን ጸሎት ሲጸለይ ስለዚህ ዛሬን ጨምሮ በሚቀጥሉት ሳምንታት የምናጠናው ይሄንን ነው ማለት ነው በማቴዎስ ወንጌል ባለው ላይ ስለምናተኩር የምናነበው እሱን ይሆናል ስትጸልዩም እንደ ግብዞች አትሁኑ ለሰው ይታዩ ዘንድ በመኩራብና በመንገድ ማዕዘን ቆመው መጸለይ ይወዳሉና እውነት ላቸዋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ አልፍኝ ግባ መዝጊያህንም ዘግተህ በስውር ላለው አባት ጸልይ በስውር የሚያባትህ በግልጥ ይከፍልሃል አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ ስለዚህ አትምሰሏቸው ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና ቁጥር 9 እንግዲህ እናንተስ እንዲጸልዩ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ መንግሥትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እንጀራችንን ዛሬ ስጠን እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን አድነን እንጂ ወደ ፈተና አታግባን መንግስት ያንተናትና ሀይልም ክብርም ለዘላአለሙ አሜን ጌታ ባስተማረው በዚህ ጸሎት ውስጥ ለሚያስፈልጉ ነገሮች እንድንጸልይ እንድንማጸን ያስተምራል የዕለት እንጀራችንን ስጠን የሚላል አይደለም እንዳያችሁት ቅድማ ሆናል መለመን መጠየቅ እንችላለን ማለት ነው ስንደርስ እናየዋለን የዕለት እንጀራችንን ስጠን በደላችንን ይቅር በለን ይላል ወደ ፈተና አታግባን አድነን የሚሉሉ አለው እኮ ከምን ከክፉ ሊያው ስንደርስ እናየዋለን ከክፉ አድነን ወደ ፈተና አታግባን ይቅር በለን ማለት በደላችንን ይቅር በለን የእለት እንጀራችንን ስጠን እንደዚህ እንዳለ ሁሉ ልመና በዋናነት ደግሞ ይሄ ጸሎት ኢየሱስ ባስተማረው መሰረት ከራሳችን በላይ ከፍላጎቶቻችን ሁሉ እንኳን በላይ ስለ እግዚአብሔር ክብር ጥማት እንድንጸልይ ደግሞ ያስተምራል መንግስት ትምጣ የሚል ጸሎት አለ ጸሎት ውስጥ አለ ፈቃድ ትሁን ስምህ ይቀደስ ወይም ስምህ የተቀደሰ ይሁን ወይም ቅዱስ ይሁን እሱንም ስንደርስ የምናየው ቢሆን መንግስት ክብር ሀይል ያንተ ነው ይላል ይሄ መዝሙር ዶክሶሎጂ አለው ማለት ውዳሴ አምላክ አለው ለእግዚአብሔር ክብር መጠማት መቃጠል አለው በቃ ማግናን ማግናነ መስሊ ነው የሚያከም ክብር ኃይል ያንተ ነው ስም ይቀደስ ይላል ያንተ ፈቃድ ይሁን ይላል ነው ምናየው ነው በየርከኑ ስንደርስ ጌታችን ኢየሱስ እንድናደርገው ያላስተማረን ነገር በጸሎታችን ምክንያት ራሳችንን ፈሪሃ አምላክ ያለው ሰው እንድናስመስልበት አይደለም አሁን ስለ በቃ ይሄን ስትጸልዩ እንዴት አይነት ጥሩ መንፈሳዊ ሰው እንደሆናችሁ ሰዎች እንዲያቁ እንዲያርጉ አይደለም ያለው ብዙ ጊዜ ግን በታሪክ እንደታየው ጸሎት እንደዛ ሆኖ ቀርቦ ያውቃል። እንዴት ይጸልያል እኮ እንድትሉኝ ማለት ነው ተኝቶ ያደር መሰለህ የሚባለው እና ኢየሱስ እንዴት አርገን ተደናቂ መንፈሳውያን እንድንመስል ማድረግ እንድንችልበት አደለም ይህን ጸሎት የሰጠን እንዲያውም ጌታ ኢየሱስ ጸሎቱን ከመናገሩ በፊት ልክ ያልሆነ አጸላሌ ተናግሮ ከእሱ ራቁ ብሎ ነው ይህን ጸሎት ያመጣው እናንተስ እንግዲያው ስትጸልዩ እንዲጸልዩ ያለው በፊት ልክ ያልሆነ ነገር አሳይቶ ነው ሌሎችን ለመማረክ በትላልቅ ስነ መለኮታዊ ቃላት መዋብ የለበትም ጸሎት መዋብ ስተት ነው አላልኩም እኩ ማለት እንዴት በነዛ ሲዋቅ ኦ ይሄን አልፈልግም ይላል ይያልኩ አይደለም ምክንያቱም ጉዳዩ የት ነው ያለው ብለናል ልቦና ላይ ነው መንፈሳዊ ዝንባሌ ላይ ነው ግን ትኩረታችን የሚሆነው እንዴ ላሱበው ጸሎቱን ብለን አይደለም በተዋቡ ሐረጎች የተንቆጠቆጡ እንትን ማቅረባ አንቀጽ በእግዚአብሔር ፊት መዘርገፍ አይደለም ጸሎት ማለት ቢሆን ችግር አለው እያልኩ አይደለም በነገራችን አሁንም እንድትረዱኝ ግን የሚያስጨንቀን ሷም ሆነ የለበትም ህብረት ነው ብለናል በጸሎታችን ቅንነት እንጂ ባጌጡ ንግግሮቻችን እግዚአብሔር ሊደነቅ አይችልም አናስደን እግዚአብሔር ልናስደንቀው አንችልም በነገራችን ላይ ሳምንት እናያለን ማለት እግዚአብሔር እኛ የምንጠመዝዘው ራሱ ቃሉን ለመጠቀም ይከብደኛል ማለት የምንፈልገው እንዲያደረግልን የሚለውን ለመግለጥ ነው ማኒፑሌት የምናደረገው አምላክ አይደለም አፍተሮል ወይም ደግሞ በቃ ይሄ አድጎ ልጄ ጣም እኮ በቃ ጸሎ እንዴት ተማር በቃ ይበደብ ነው ከሽ ነው አይልም የትኛውንም ደካማ ምስኪን እውነተኛ አማኝ ልብ ግን የሚያምላክ ነው ምክንያቱም እግዚአብሔር ጆሮዎቹ ወደ ጻድቃን ጸሎት ምን ያሉ ናቸው ያዘነበሉና ማለት ይሰማል ማለት ነው ይሰማል እግዚአብሔር እውነተኛ አማኞችን ሁሉ ይሰማል? ስለዚህ በጸሎታችሁ ፈሪሳውያንና አረማውያንን አትምሰሉ ነው የሚለው ብጠቀልለው ማለት ነው ሁለት ነው ያነሳው አንደኛው የፈሪሳውያንና ሁለተኛ አረማውያን ሲል የማያምኑ ሀዛብ የነበሩትን ማለት ነው ጣዖት አምላኪዎችን ማለት ነው እንደነሱ አትኑ ለሰው ይታዩ ዘንድ በምኩራብ በመንገድ ማዕዘን ቆመው መጸለይ ይወዳሉና እውነት እላቸዋለሁ ዋጋቸውን ተቀብለዋል ይላል ዋጋቸውን ተቀብለዋል አሁን ዋጋውን ሰጠው ምናም እንደምንለው አላል እንደሱ አይደለም ማለት የሚፈልጉትን ክፍያ ተረክበዋል የፈለጉት እዚሁ ሰዎች እንዲያጨበጭቡን በቃ ጎበዝ መንፈስ ልዩ ነው እኮ ብለዋጭ አግኝተውታል እዚሁ ግብዞች መጸለይ አይወዱም አላለም ይወዳሉ ነው የሚለው ኢየሱስ ይጸልያሉ ግን ላይ ላዩ ነው ሁላችንም መጸለይ መውደድ አለብን ትክክል ነው እነዚህ ሰዎች ግን ችግራቸው ምንድን ነው ለሰዎች ለመታየት ብለው ነው ሲጸልዩ ራሱ ከእግዚአብሔር ጋር ህብረት ማድረጉ አይደለም የሚማረካቸው ጸሎቱ ምንድን ነው ካላችሁ በሰዎች እንዲታዩ ነው በነገራችን ላይ ጸሎት አስፈላጊና ግዴታ በታይታ አስፈላጊና ግዴታ እስካልሆነ ድረስ ሁልጊዜም ቢሆን ድብቅ ነው መሆን ያለበት አባባሌ እንደገና ደግመዋለሁ መታየቱ ግዴታ እስካሁ ለምሳሌ እዚህ በህብረት ስንጸል መታየቱ ግዴታ ነው ምንናረጋል አደለም በቃ በህብረት ነው በህብረት ግድ ነው አደለም ሄዳችሁ የምትጸልዩለት ሰው ከአብራችሁት የምትጸልዩ ሰው ስትጸልዩ ያው ሲጸልዩ እኮያችኋል ልክ ነው መታየቱ ግድ ነው ግን በሌላ መንገድ ኢንቴንሽናሊ ልታይ ተብሎ ግን የሚፀለይ ይጸሎታል ጸሎት እልፍኝህ ግባና ዝጋ ተደብቀ እና እነዚህ ሰዎች እግዚአብሔር ስለወደዱት አልነበረም የጸለዩት ለህዝብ አድናቆት በአደባባይ ነው የወጡት ኢየሱስ ሀሳቡን ለማስረዳት የተጠቀመበት ፈሊጥ ይገርመኛል በምኩራብ ወይም በመንገድ ጥግ ላይ ቆሙ ይላል ያኔ መንገድ ጥግ እየቆሙ ነበረ የሚለው እራሱ አያስገርምም እንዴ ማለት የመንገድ ጥቂ ዋናው አስፋልት መተላለፊያው ላይ ማለት ነው መስቀለኛው ላይ ምን ማለት ነው ሄይ ሰዎች እየጸለይኩ ነው ነው የሚሉት እንዲታዩ ነው የፈለጉት እንደዚህ አይነት ጸሎተኞች ሽልማታቸውን ሙሉ በሙሉ ተቀበለዋል ይላል ዋጋ ያው ደረሰኝ ተረከ ጸለያዎች ለመባል ምናረገው ያደባባ እጥፍ ዘርጋ ግብዝነት ከተቀላቀለበት አደገኛ ነው ነው የሚለው ኢየሱስ ማስመሰል ያው ግብዝ ደጋግሞ የተነገረ ነገር አይደለም እና በግብዝ የሚለውን ይሄን ቃል ለማሳየት በአዲስ ኪዳን ግሪክ ጥቅም ላይ የዋለው ቃል የተዋናይ ቋንቋ ነበረ አንድ ተዋናይ የሚጠሩበት ስም ነበረ ያው ተዋናይ ተላብሶ የሆነ ገጸ ባህር ያለ የሚሰራው እንደሱ ማለት ነው ጸሎትን አስመስለው መንፈሳዊ መስለው ማለቱ ነው እግዚአብሔር ያድነን ወጥመዱ አደገኛ ነው ማናችንም ተሰናክለን ልንወድቅበት የምንችለው ነው አይ እኔ ከዚህ ነገር በጣም ራቅሙ ው ሰው ህይወት ውስጥ የተቀረቀረው በውድቀት ምክንያት የገባው ፎሊ እጅግ መርዛማ ነው የት ቦታ አፈርድቤ እንደሚያስገጠን አይታወቅም በእግዚአብሔር ጸጋ ብቻ ነው የሚሸነፈው ጮክ ብለን በሌሎች ፊት ስንጸልይ የሌሎችን ትኩረት ፈልገን ነው እንደማለት ማለት እኮ ነው ምን ማለት ነው ስንል የአምልኮ ጊዜያችንን በአጋጣሚ እንጠቅሳለን እናሳያለን እንዴት እንደመጸ ድምፁ ለታፈሰ ከፍ ሳረገው ነው እንድትሉ ነው እንድትሉኝ ነው እንጂ ከፍ ስተት ነው ማለት ያደለም እና ጌታ ኢየሱስ ለሰዎች እንዲታዩ መጸለይ ስራዬ ብሎ ስተት ነው ብሏል ምንም ተጨማሪ ነገር አያገኝም ለምን ሙሉ በሙሉ ያው ተከፍሏል በጸሎት መትገም የሚያመጣው የለም ነው ሁለተኛው የተሳሳተ መንገድ ትርጉም የለሽ ድግግሞሽን መጠቀም መሆኑን ቁጥር ሰባት ላይ አንስቷል አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ ስለዚህ አትምሰሏቸው ሳትለምኑት አባታችሁ የሚያስፈልጋቸውን ያውቃልና አለ ኢየሱስ እዚህ ላይ ጌታ ከፈሪሳውያን ወደ አህዛብ ሄደ ደግሞ ማለት ወደ አረማውያን ሄደ ለጸሎት ከተነሳው የተሳሳተ መነሳሳት ወደ የተሳሳተ የጸሎት መንገድ ሄዶ ምሳሌ ያቀረበ አራማውያን ምንድነው ብዙ ቃል በተጠቀሙ ቁጥር አማልክቶቻቸው የሚሰሟቸው ይመስላቸው ነበር በብዙ የአህዛብ አምልኮ ውስጥ ያለው የጸሎት አስተሳሰብ እንደዛ ነው እንዲያው የሚገርማችሁ የአማልክቶቻቸውን ስም ደጋግሞ በማነብነብ ትርጉም የለሽ በሆነ መንገድ በማነብነብ እንቆጣጠራቸዋለን አለና ብለው ያስቡ ነበረ በጥንታዊ ቅርብ ምስራቅም ዙሪያ በእስራኤል ዙሪያ በነበሩ አህዛብ ዘንድ የነበረው ልማድ እንደዛ ነው አስማት ሲባል ሰምታችሁ አስማት ማለት እኮ በነገራችን ላይ ቃል በቃል ከተረጎም ነው ምን ማለት ነው ስሞች ማለት ነው ስሞች ማለት እኮ ነው ለምን ብዙዎቹ የነዛ ይሄን ሶርሰረሩ ወይም ይሄንን የሚሰራው የሚጠነቁለው ወይም የሚያደርገው ሰው ዊች የሚባለው ሰው ጠንቋዩ ወይ ክፉ አድራጊው ወይም ባለሟርቱ ወይም ባለዛሩ ወይ ዋቴቨር ወይም ሌላ ሌላው ምንድነው የሚያደርገው ያላችሁ እንደሆነ በዛ በጸሎታቸው ውስጥ የሚጠራውን የአህዛብ አማልክትን ወይም ያጋንንቱን ስም ደጋግሞ ወይም ስሞች ደጋግሞ ይጠራሉ ይጽፋሉ እንደሱ ካረግን እንቆጣጣራቸዋል ምንፈልገው እናገኛለን ብለው ያስባሉ ስለዚህ የበዓል ነቢያት አንድ ምሳሌ በአንደኛ ነገስት 18 ላይ የምታስታውሱት አለ በመሰውያው ዙሪያ ሲጨፍሩና ሲያጋፍቱ ነበር የዋሉት ከጠዋት ጀምሮ እስከ ቀትር ድረስ ከዛ ያው የሆኑትን ሆኑ ከዛ በኋላ ያለው እዚህ ያልፈልግ ነው ስለዚህ ኢየሱስ ይሄ የተሳሳተ የጸሎት መንገድ ነው እንደሱ አትጾል አትሁኑ ስለ አንድ ነገር ለማግኘት ስትጸልዩ ማነብነብ ላይ ድጋም ነገር ላይ አይደለም ማተኮር ያለባቸው ህብረት ነው ከእግዚአብሔር ጋር የሚደረግ መነጋገር ነው ብለናል ይሄ እዚህ ላይ ምናልባት ሚስኮት እንዳልደረግ ልመናን ወደ ጌታ ደግሞ ማቅረብ ስህተት ነው ማለት አይደለም አንድ ርዕስን የጸሎት ርዕስን ደጋግመን በእግዚአብሔር ፊት ፈቃዱን እግዚአብሔር ማድረግ እስክናውቅ እርግጠኝ በዛ ጉዳይ ላይ ደጋግመን መጸለያችን ወይም እስኪሆን ድረስ ወይም እግዚአብሔር እንድንተወ እስኪፈልግ ድረስ መጸለይ ስህተት ነው እያልኩ አደለም ጥሩ ምሳሌ ለዚህ የሚሆነው መጽሐፍ ቅዱስ ላይ የማነሳው ራሱ ኢየሱስ በጌቴሴመኒ የሚጸልየው ርዕስ አንድ ነው ግን ስንቴን የጸልዩ ደጋግሞ ነው እና ስለዚህ ደግሞ መጸላይ ይቻላል ማለት ነው ከሱ ጋር እንዳይገናኝ ነው አሁን ወደ ጸሎቱ በዚህ አውድ ውስጥ ነው እንግዲህ እንዲበላችሁ ጸልዩ ያለው ኢየሱስ ጸሎቱ የተሰጠው እንዴት እንደምንጸልይ እንደሚገባን ለማሳየት ነው የዚህ ጸሎት አብይ ነገር በውስጡ ያሉትን ቃላት እንድንሸመድድ አይደለም መሸምደዱ ስተት አይደለም አሁንም ለበለው አንዳንዴ ያስቸግራል አንድ ነገር አትሸምዱ ከዛሬ በኋላ ልርሳው ብላችሁ አይደለም ጸሎቱ እኮ መጸለያችን የምናቋርጠው አይደለም ግን በቃላቱ ውስጥ የተላለፉ እውነታዎችና አመለካከቶች ላይ ነው ማተኮር ያለብን ነው ለማለት ነው በዚህ ጸሎትና የጸሎት መመሪያ ተጠቅመን ብዙ ነገር መማር እንችላለን ዛሬ ያው እንዳልኩት መግቢያውን አሁን ምኑን እያስቀመጥኩ ስለሆነ ወሰድኩ እንጂ ዛሬ ደግሞ አንዱ ማረገው ክፍል አንድን ማየት ይሆናል ማለት ነው እና ከምናያቸው ከነዛ ነገሮች መሃል አንደኛው ዛሬ በቀሩን ጊዜያት የምናየው ነው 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 እሱ የመጀመሪያው የሚለው በሰማይ የምትኖር አባታችን ሆይ ወይም ደግሞ አባታችን ሆይ በሰማይ የምትኖር ብሏል የሚጀምረው ያቱም አንዳንድ አባታችን ሆይ በሰማያት የምትኖር ይላሉ አንዳንዶች ደግሞ በሰማያት የምትኖር አባታችን ሆይ ብለው ያስቀምጣሉ ስለዚህ የሰማይ አባታችን ሆይ ነው የዛሬው ወረሳችን ማለት ነው በጸሎት ውስጥ እንግዲህ አንዱና ዋነኛው ነገር አድራሻው ነው የጸሎት አድራሻ ወደማ ምን ነው የሚጸለየው የሚለው ነው ዋናው ጸሎት አንዱ በቃ ፖንት ኦፍ አድሬስ ማለት ነው የት ነው የሚደርሰው ጸሎቱ ወደ ማን ነው የሚባለው የሚለው ዋና ነገር ነው ጸሎትን ምን አይነት ጸሎት ነው ወይም ራሱ እምነቱ ምን አይነት እምነት ነው የሚያስብለው ጸሎቱ ወደ ማን ነው የሚባለው ነው በተለይ በደም ስሙኝ በጸሎት ውስጥ የጠራኸው ስም አምላክህ ነው የሚሆነው አምላኬ ማለት ነው በጸሎት ውስጥ ከጠራኸው ምክንያቱም ጸሎት አምልኮ ነው ብለናላ ጸሎት ውዳሴ ነው ብለናላ ጸሎት መገዛትና መውደድ ነው እውነተኛ የሆነ መሰጠት ነው ብለናላ ጸሎት ልመናና ምልጃ የሚቀርብበት ነው ብለናላ። ይሄ ሁሉ ሲደረግ የተጠራው ማን ነው ነው ወደ ማን የቀረበው ኑዛዜ ለኃጢአት ስሬት የሚደረግ ንስሐ አደለም ብለናላ እነዚህ ሁሉ ለማን ነው የሚባለው ነው ስለዚህ የትኛውም ሃይማኖት ተከታይ ጸሎት የሚባል ስነስርዓት አለው ጸሎት እስካለ ያው ስነስርዓት ይኖረዋል ሁሉ ሃይማኖተኛ ግን ወደ ተመሳሳይ አድራሻ አይደለም የሚጸልየው ማለት ሁሉ ያው እኮ ነው ያው ይህም በንትኑ ይጮኋል ያም የዞሮ ዞሮ እኮ አንዱን አደለም ማለት ሁሉ በየሚሄድበት በተገቢ መንገድ በየሃይማኖቱ በየራሱ ስርዓት መብቱን ተጠቅሞ መቀጠሉ ተገቢ ነው ምክንያቱም እውነት እግዚአብሔር ሲገልጥል ለተገለጠልን እውነት የምንኖርበት እንጂ የግድኔን ሁነኝ የሚባል አይደለም እንደሱ ይሁን ግን ያንን ሁሉም በየራሱ እንደዚህ መኖሩ እቀበላለሁ ማለት ሁሉም ይጸል ወደ አንድ አምላክ ነው ማለት ነው ያመጣ ጸሎት ወደ እግዚአብሔር በጌታችን በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል የሚደረግ ነው ኢየሱስ ያስተማረው እውነተኛ ጸሎት መሰረቱ ከእግዚአብሔር ጋር ያለን ግንኙነት ነው በሰማያት የምትኖር አባታችን ሆይ ብሎ ነው የሚጀምረው በጸሎታችን የምንቀርበው በሰማያት የሚኖር ብሎ ወደሚለው አምላክ ነው እርሱ ደግሞ አባታችን ነው ሰማይ የሰማይ ሰማያት ሊይዝህ አይችልም የተባለ በምጡቅነቱ ቅዱሳት መጽሐፍት የሚያደንቁት እግዚአብሔር ትራንሰንደንት የሆነው ማለት ነው ደግሞ ግን ምን የሆነ አባት ተብሎ የሚጠራ በሰማይ የምትኖር አባታችን ሆይ እጅግ ምጡቅ እጅግ ቅሩብ እግዚአብሔር ነው አንድ አባባል አለ ጥቅስ አይደለም መጽሐፍ ቅዱስ ጥቅስ ሳይሆን እግዚአብሔር ከስትንፋሳችን ይልቅ ምንድን ነው የሚል ሰዎች ለመግለጥ የተጠቀሙበት ነው አዎ ጌታ ቅርብ ነው ቅሩብነቱ የእግዚአብሔር ቅሩብነት በቅዱሳት መጽሐፍት ቋንቋ ከእኛ ጋራ መሆን ማለት በአዲስ በቅዱሳት መጻፍት አጠቃላይ ተንታኔ ውስጥ ካሉ ጭብጦች መካከል ጋድ ዊዝ ምን ይባላል the god እግዚአብሔር አብሮት ነበርና እግዚአብሔርም ከንተና ጋር አብሮ ነበረ እግዚአብሔርም ከንተና ጋር አብሮ ነበረና የሚለው አብሮ እኔ ጋራ የሚለው ብቻም ሳይሆን እግዚአብሔር በእኛ ደግሞ ያደረ የተባለ በህዝቡ መካከል ያደረ የተባለ ነው ብቻም ሳይሆን መኖሪያ አረጋለሁ ያለም ነው ማህደሪያ ያረጋለሁ ደኩናለሁ በመካከላቸው አድራለሁ ያለ ነው ቅሩብ ምጡቅ ቅሩብ ትራንሰንደንት ደግሞ ኢሚነንት የሆነ ነው እግዚአብሔር ስለዚህ በዚህ ውስጥ በመጀመሪያዋ ሀረግ ላይ የምናገኘው አንደኛው ነገር እግዚአብሔር አባታችን ጸሎታችን የሚቀርበው ወደ እግዚአብሔር ነው ብለና ሁሉን ወደሚችል አምላክ ነው የሚቀርበው ሁሉን ቻይ የመላለሙ ጌታ ከሃሌክ ሁሉ ከሳቴክ ሁሉ በሁሉ የሚገኝ ሁሉን የሚችል ሁሉን የሚያውቅ አማሬክ ሁሉ ሁሉን የሚያቅ ሁሉን ጠንቅቆ ከመጀመሪያ መጨረሻውን የሚያቅ ሁሉን ሊያደርግ የሚችል ሁሉን ማድረግ የሚችል በኃይሉ ብዛት በችሎቱ ብርታት አንዳች የማይታጠው በነፍስ ወከፍ የሚያቀን በልባችን በሀሳባችን የተሰወረውን የሚያውቅ ሳንፈጠርም የሚያውቀን ከዘላለም ዘመናትን በፊት የሚያውቀን ከዘላለም ዘመናት በፊት ያቀደ ያቀደውን በጊዜ ዘመን የፈጸመ የሥነ ፍጥረት ሁሉ አስገኝ የሁሉ የመገኘት ሰበብ እሱ ግን ሰበብ አልባ ሰበብ እሱ እግዚአብሔር ነው የጸሎታችን ተቀባይ ህብረት እያረግን ነው የምንለው ከእሱ ጋር ነው እግዚአብሔር ማ አባት ይሄ እግዚአብሔር አባት ስንል አብ አንድም የኢየሱስ አባት ነው እንደምታውቁት ስለዚህ የጌታችን የኢየሱስ አባት የሆነው አምላክ ነው በጸሎት የምንቀርበው እግዚአብሔር አንድያ ልጅ አለው በክበበ መለኮት ከአብ ጋራ ባለው ህብረቱ ወልድ ተብሎ የሚጠራ ልጅ ተብሎ የሚጠራ በኩር የሁሉ ራስ እና ፊተኛ የሆነ ደግሞ የሁሉ ወራሽ እንዲሆን የተገባው የተባለ የእግዚአብሔር ልጅ ኢየሱስ የእሱ አባት ነው እግዚአብሔር አብ መላለሙ በእርሱ በክርስቶስ የተፈጠረ ለእርሱ የተፈጠረ ለተባለው ለኢየሱስ እሱ የማይታይ አምላክ ምሳሌ ነው የተባለለት የሚታዩት የማይታዩት ጌትነት ቢሆን ዙፋናት ቢሆን አለቅነት ቢሆን ስልጣናት ቢሆን በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረትም ሁሉ በፊት በኩር ነው ሁሉ በእርሱ ለእርሱ ተፈጥሯል የተባለው እሱ ወልድ ጌታችን መድኃኒታችን ኢየሱስ በኋለኛው ዘመን መሲሁ ሆኖ የተገለጠው የእሱ አባት ነው ስለዚህ የእግዚአብሔር አብ የባህሪው ምሳሌና የክብሩ ነጸብራቅ ነው ልጁ እንደሱ ነው ዘ ሬዲንስ ኦፍ ስ የእግዚአብሔር ክብር መንጸባረቅ እግዚአብሔር ክብሩ የእግዚአብሔር ክብር ሬዲንስ ማድረግ ማንጸባረቅ መስፈን መውጣት የክብሩ ተካፋይ ከአብ ጋር በተካከለ አምላካዊ ክብር ነዋሪ ነው በአባቱ ክብር መኖር ለልጅ ለተባለው ወልድ ለተባለው ለኢየሱስ በአባቱ ክብር መኖር ባህሪው እንጂ ትሩፋቱ አይደለም ባህሪው ነው ከዘላለም እስከ ዘላለሙ በቅፉ የሚኖር ለአንድ እያ ልጅ ነው ዮሐንስ አንድ 18ን ያው ታቃላችሁ መቼም ቢሆን እግዚአብሔርን ያየው አንድ እንኳ የለም በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው የተባለለት ነው እሱ እሱ ነው አብ ወልድን ይወዳል ሁሉን ያሳየዋል አብ በራሱ ህይወት እንዳለው ለወልድም በራሱ ህይወት እንዲኖረው ሰጥቶታል ያለለት ነው ዮሐንስ አምስት ሀያ አብ ወልድን ይወዳል ይላል እሱም መስክሯል የምወደው ልጄ እርሱ ነው እሱን ስሙት ብሏል በማከለ ዮርዳኖስ በእደ ዮሐንስ የተጠመቀ ቀን ብሏል በተራራው ላይ ክብሩ ባንጸባረቀ በተገለጠ ቀን ምን ጉድ ነው ይሄ ብለው ሐዋርያቱ ባዩበት ጊዜ የሚናገረውን እስከማያቅ ጴጥሮስ በሆነበት የክብር መንጸባረቅ ውስጥ ሲያይ የምወደው ልጅ እርሱ ነው እሱን ስሙ ብሏል ጌታ ኢየሱስ አንድያ ውድ ልጅ ነው የዚህ አንድያ ውድ ልጅ አባት ነው እግዚአብሔር አባታችን ብለን የምንጠራው በሌላ አንድም የኢየሱስ አባት ነው ዬ የለ አንድም ደግሞ እግዚአብሔር ያማኞች አባት እና ማን ናቸው እነሱ በዳግም ልደት ብርሃን የተዋጁ የእግዚአብሔር ልጆች ናቸው እነዚህ ደግሞ አባት እጅግ በጣም ቅርብ የሆነ ዝምደት ነው በነገራችን ላይ በኋላ እናያለን። እግዚአብሔር ለአዲስ ልደት በሚሆን መታጠብና የመንፈስ መታደስ እንዳዳነን በጸጋ መጽሐፍ ቅዱስ ይናገራል ቲቶ 3 ላይ ምታቁት ቃልን እነዚህ ልጆች የልጁን መልክ እንዲመስሉ እግዚአብሔር አስቀድሞ ወስኗል የሚላቸው ናቸው ሮሚ 8:29 ላይ ስለዚህ ብዙ ልጆችን ወደ ክብር ሊያገባ አስቀድሞ በኩሩን ወደ ዓለም የላከው እግዚአብሔር እነዚህ ወደ አለም የላከላቸው በኩሩን የላከላቸው ሰው በመሆኑ በትስጉቱ ከነሱ መካከል በመኖሩ በመካፈሉ ከአጥያት በስተቀር ሰው በመሆኑ ብዙ ልጆች ወደ ክብር ሲገቡ ወንድሞቼ ስኪላቸው ድረስ ያላፈረባቸው እነዚህ ልጆች በአድህኖት ስራው የተቤዣቸው ውሉደ ጸጋ ናቸው እነዚህ ደግሞ ወይም ውሉዳነ ጸጋ ናቸው ብዙ ስለሆኑ የጸጋ ልጆች ናቸው በዳግም ልደት ብርሃን ነው ከጨለማ የተነጠቁት ምክንያቱም የነበሩት ጨለማ ውስጥ ነው ኢንደ ዶሜን ኦፍ ዳርክነስ በሚባለው ማለት ነው በቆላሲስ መጽሐፍ መሰረት አንድ አንድ አስራ ሶስት እንደዚህ ላይ ይመስላል ከዛ ነጥቆ መንጭቆ ወደ ፍቅሩ ልጅ መንግስት ሲያፈልሳቸው ልጆች ሆኑ እነዚህ እና የእግዚአብሔር ወራሾች ተባሉ ከሱ ጋር የገላትያ መጽሐፍ ሐሳብ ነው ደግሞ ምዕራፍ 4 ቁጥር 7 ልጅ ከሆነ ወራሽ ነው የእግዚአብሔር ወራሽ የሚሆኑበት ክብር አገኙ እነዚህንም ልጆች ደግሞ አብ ይወዳቸዋል ስለወደዳቸውም ነው ልጁን የላከላቸው አንድ ያ ልጅ የሞተላቸው ፍቅር እንደዚህ ነው ይላል ዮሐንስ በመልእክቱ ምራፈራ ቁጥር ቁጥር 10 በመጀመሪያይቱ እግዚአብሔር እንደወደደን ስለ ኃጢያታችንን ማስተሰረያ ይሆን ዘንድ ልጁን እንደላከው እንጂ እኛ እግዚአብሔርን እንደወደድነው አይደለም ስለዚህ ገና ጠላቶቹ ሳለን በልጁ ሞት ከእግዚአብሔር ጋር ታርቀናልና ይሄ እግዚአብሔር ለኛ ያለውን ፍቅር ያስረዳል እግዚአብሔር ወደደን ለስርየተ ኃጢያት ልጁ ተላከ ልጁ ለኛ ሞተ እግዚአብሔር ወደደን የተወደዱ ልጆች ናቸው ስለ ወደዳቸው የእርሱ ልጆች የመሆን መብት አቀዳጅቷቸዋል አሁን ልጅነት በክርስቶስ ኢየሱስ በኩል የተቀበሉት በጸጋ ያገኙት የእግዚአብሔር የምህረት ውጤት ትሩፋት ዋያቸው ስለሆነ ስጦታ ስለሆነ ነፃ የጸጋ ስጦታ ስለሆነ መብታቸው ሆነ መብታቸው የሆነው በፍጥረታቸው አደለም በፍጥረታችን የቁጣ ልጆች ነው የነበር ነው የቁጣ ልጆች የነበሩ ከእግዚአብሔር ጋር ጠላቶች የነበርነውን በክርስቶስ ኢየሱስ ቤዛዊ ሞት ቤዞታዊ ሞት በመስቀል ላይ በፈሰሰው ቅዱስ ደም አማካኝነት ወደ እርሱ መጣን ማለት ነው ቀረብን አቀረበን በደሙ አቀረበን እንደሚው ማለትው ጳውሎስ በክርስቶስ በደሙ አቀረበን በደሙ ቀረብን ወደሱ ቀረብን ሩቅ የነበርነውን የቁጣ ልጆች የነበርነውን ፍርድ የሚገባንን ልት ሞት የሚገባህን የዘላለም ጥፋት የሚገባህን እርግማን የተገባህን በመስቀል ስለኛ እርግማን ሆኖ ከእርግማን ዋጀን ወደ ፍቅሩ ልጅ መንግስት ፈለስን የተዋጁ ልጆች ናቸው እነዚህ ደግሞ እንግዲህ ከዘላለም እስከ ዘላለም ጌታችን ኢየሱስ የጌታችን ኢየሱስ አባት የሆነው አምላክ እግዚአብሔር ወደ ተባረከ ቅዱስ ቤተሰብ ውስጥ ስላስገባን በምን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በሆነ መታደስ ደጋግሟሉ ይህን ለአዲስ ልደት ታጥበው ምን እርኩሳን የነበሩ ሰዎች በመንፈስ ታድሰው የጠፉ ሰዎች የወደሙ ሰዎች በኃጢያት ዴዞሌሽን ዱቄት የሆነ የሰው ዘር ታድሶ ታጥቦ ነጽቶ በመንፈስ ታድሶ ዳግመኛ የተወለደ አማኝ የእግዚአብሔር ልጅ ይሆናል እንደ ምህረቱ ብዛት እግዚአብሔር ሁለተኛ ወለደን ጴጥሮስ ነው የሚለው አይደለም አንደኛ ጴጥሮስ መራፍ አንድ ቁጥር አራት እንደ ምህረቱ ብዛት ዳግመኛ የወለደን አይደለም የሚለው የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ አይልም እንደ ምህረቱ ብዛት ወለደን እነዚህ ልጆች በልባቸው የተላከ አሁን አዲስ መንፈስ ተካፈሉ ማለት ነው ዳግም ሲወለዱ ይሄን መንፈስ እግዚአብሔር ሰጣቸው ይሄ መንፈስ ምን የሚል መንፈስ ነው በሮሜ መጽሐፍ ምዕራፍ 8 ቁጥር 15 ላይ አባ አባት ብለን የምንጮህበት የልጅነት መንፈስ ነው ይላል እርጉማን የነበሩ የኃጢአት ፍርደኞች የነበሩ ከእግዚአብሔር ተለይተው የተጣሉ የወደቁ የሸሸን ርቀን የሸሸን ከእግዚአብሔር ርቀን የሸሸን የነበርን አሁን ግን በተስፋ አምነን ወደ እግዚአብሔር የሸሸን ሆነን አባ አባት በአዲስ ኪዳን ግሪክ ዚሄ ቃል እንዳለ ጥቅም ላይ የዋለው የአራማይክ ቃል ነው አራማይክ በሴሜቲክ ብዙ ሴሜቲክ ቋንቋዎች ውስጥ ይሄ ቃል ጥቅም ላይ ይሆናል አባ አባት አባባ እዚህ ልናገ አንዳንዴ በነገራችን ላይ ያሳመርን መስሎን የምናጠፋ ጊዜ እንዳለ ታቃላችሁ ወይም ደግሞ ሳንገነዘበው አሁን አንድ መዝሙር አለ ስል በጣም በእውነት እግዚአብሔር በሚል ከይቅርታ ጋር ነው ይሄን የምለው እኔ ይሄ አሁን ይሄን ስል ያን የዘመረን ሰው በምንም መንገድ እንትን ለማለት አይደለም የሚያሳንስ አይደለም ያው እየተማማርን ስለምንሄድ ነው መግለጫ ቃል ሲፈልግ ተጠቀመ ይመስለኛል ዘማሪ አባት አልልህም ከአባት በላይ ነህ ይላል መዝሙሩ ምን እንደሚለው አባት አልልህም ከአባት አባት እለዋለሁ አለው ሌላ ምን ስኮ ነው ያለው የሚቀጥለው ሳምንት ምነግራቸዋለ የሚቀጥለው ሳምንት ስለ እግዚአብሔር ስም ስንነጋገር እና ከአባት ጋር እንዴት እንደሚያያዝ ምነግራችሁ እግዚአብሔር ከፈቀደ አስደናቂ ነገር አለ የእግዚአብሔር ስምና ይሄ ደግሞ አባት የሚለው እንዴት ምንድን ያገናኘው የሚለውን እናያለን ስንደርስ አባት ለምን ይህ እንላለሁ በክርስቶስ ከተሰጠን የፍጻሜ መገለጥ በፊት በየትኛውም ዘመን እግዚአብሔርን በቀጥታ አባት ብሎ ለመጣራት የደፈረ አማኝ የለም ማለት ወይም እንደዛ የሚያሳይ መረጃ አልተገኘም እርግጥ አንዳንድ ምንባባት አሉ የሁሉ ፈጣሪና ባለቤት እግዚአብሔር እንደሆነ ለማሳየት ጥቅም ላይ ቃሉ ውሎ ያውቃል በቀጥታ ግን አባታችን ሆይ ሲሉት አይደለም እሱንም ቢሆን ላን ሁለት ምንባባት ለምሳሌ በኢሳያስ መጽሐፍ ምዕራፍ 63 ቁጥር 16 ና ምዕራፍ 64 ቁጥር 8 ላይ ነ ያለው ሁለቱንም በተከታታይ ላነበው አብርሃም ባያውቀን እስራኤልም ባይገነዘበን አንተ አባታችን ነህ አቤቱ አንተ አባታችን ነህ ስምህም ከዘላለም ታዳጊያችን ነው ይላል አባታችን ነህ አባታችን ደጋግሞ ብሏል ስምህም ከዘላለም ታዳጊያችን ነው በዛ ድንቅ የመገለጥ እውነት በመጣው ኪዳን ውስጥ እንኳን ነው የምላችሁ ይህን ያህል ይሄን ልክ ነው አባታችን የመገኛታችን ሰበብ ምንጫችን ነህ መጋቢያችን ፈጣሪ ልክ ነው አባታችን ግን የትም ቦታ ነው በቀጥታ አባት ሆይ የሚል ግን አታገኙም ያኛውን 64 ስምንት ላነብላችሁ አሁን ግን አቤቱ አንተ አባታችን ነህ እኛ ጭቃ ነን ይላል አንተም ሰሪያችን ነህ እኛ ሁላችን የእጆች ስራ ነን ጭቃ ነን የጆች ነን ምን ምን ስላበጀህን ስለሰራህን ነው እንጂ ምንም ምን ነን ጭቃ ነን ተራ ነበርን ምስኪን የወደቅን ኃጢያተኞች ነበርን አንተ ግን ምናችን ነህ አባታችን ነህ ይላል እንጂ አባ የመገለጡ ባላደራና የመጽሐፉ ህዝብ የነበረው የእስራኤል ማህበር መካከል እንኳን ሳይቀር እግዚአብሔር እጅግ ቅዱስ ታላቅ የሚያስፈራ ገናና አምላክ መሆኑን ከመረዳት የተነሳ በጸሎት ውስጥ እንኳን ስሙን በቀጥታ ለመጥራት የሚደፍር ሰው አልነበረም ይህን ታቃለ የቃል ኪዳን ስሙን ኔክስት እናያለን የቃል ኪዳን ስሙን እንኳን አሁን እንዴት እንደሚነበብ እንዴት ፕሮናንስ እንደሚደረግ ሳናቀው የቀረው ማንም የእግዚአብሔርን ስም ስለማይጠራ የመጽሐፉ ባለቤት በአክብሮት ከጥልቅ ሬቨረንስ ማለት ነው ከጥልቅ ልባዊ አክብሮት በመነጨ ምክንያት ስሙን መጥራት በአደባባይ ስለቀረ ንባቡ ላይ ሲያዩት ግን ተክቶ ስለሚያነብ ያው ሳምንት ከዚህ የተነሳው እንዴት እንደሚጠራ እንኳን እርግጠኞች ማንም ልንሆን አንችልም የቃል ኪዳን ስሙ ከመፍራት የተነሳ እንድታየው ነው ነገር ግን ነገር ግን ስለዚች ነገር ግን እግዚአብሔር ይመስገን በክርስቶስ ሥራ ምክንያት ቅዱስ ዮሐንስ የሚለውን ተመልከቱ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 እና ሁለት ላይ እንዲላል የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን ምን እንድንሆን የእግዚአብሔር ልጆች ተብለን እንድንጠራ አብ አባት አብ አብ ስንል አባት ማለት ነው ለማለት ነው እንጂ ሁለቱም አባት ነው ደጋግሜ አባት አባት ለማለት አይደለም ስለዚህ አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን ማለት ልጆች ነን ለምን ሰጠን ይሄን ፍቅር ሰጠን ልጆቹ ተብለን እንድንጠራ ስለዚህ ምክንያት ዓለም እርሱን ስላላወቀውኛል አያውቀንም ልክ ነው ልክ ነው አማኞችም እኮ ገበያ ሄደው ሰላጣ ገዝተው ይመጣሉ ብዙ አማኞች አሉ ባህያጭ ነው የሚሄዱ ገበያ አይደለም ገበሬ አለ ማኝ ብሎን የሚያስ የሚፈት ሜካኒክ አማኝ አለ ጭቃ ምናምን አማኝ ልክ ነው በቃ አማኝ አብሮ ለእንትን ይቀርባል ሻይ አብራችሁ ትገባባ አለም እሱን ስላላወቀው እኛንም አያቀንም ስላላወቁት እንደ ወደ ገዛ ወገኖቹ መጣ ነገር ግን አውቀውት ቢሆን የክብር እንጌታ ይሰቅሉትም ነበር ይላል አለም ቆሮንቶስ አንድ ላይም ደግሞ አላወቁትም ስላላወቁ አንድ ልጅን እስከ መግደል ሄዱ አያቀንም እኛንም ወዳጆች ወይ አሁን የእግዚአብሔር ልጆች ነን ምን እንደምንሆንስ ገና አልተገለጠም ማለት ምን ልበለይ በመልአት የእግዚአብሔር ልጅነት ገጽታዎች እውነታዎች ክብሮች ምልአታዊ ስፋኔው ምንድን ነው መች ተገለጠና ገና አልተገለጠም ቀምሰነዋል እኛ የመንፈስ በኩራት ያለን ቀምሰነዋል በእኛ ያን መንፈሱን አሳድሯል ዳግም ተወልደናል። ልጆች ነን እግዚአብሔርን አባ አባ እንላለን ወደ እሱ በቀርበናል ወደ አብ ለመግባት ድፍረት ተሰጥቶናል በመጋረጃው ማለትም በስጋው በኩል ስለኛ በተቆረሰው በሱ በኩል አልፈን በደሙ ቀርበናል ልጆች ነን ግን ምን እንደምንሆን ገና አልተገለጠም የእግዚአብሔር ልጆች የክብር መገለጥ የሚሆነው አንድ ልጅ በክብርና በኃይል ሲገለጥ ነው በዳግመኛው መምጣቱ ያኔ እንገለጣለን የፍጥረት ናፍቆት ራሱ የእግዚአብሔር ልጆች መገለጥ ነው የሚጠባበቀው ምን ይሆን የሚሆነው በነገራችን ላይ እግዚአብሔር ለእኛ ያደረገውን ቅዱስ ጴጥሮስ እንደሚናገር መላእክቱ እንኳን ይሄንን ነገር ለማየት ይመኛሉ አይደለም የተባለው ጓጉቶ ምን ድንቅ ነገር ነው ይሄ ብለው ይሄ ማለት ምን ነው ብለዋል ነው የሚለው እንዲያውም በቃ እንደዛ ብሎ አልተረጎመም እንጂ ምን ትግርት ምን ጉድ ብሎ ለማየት ምት ይሄ ብላችሁ ምትቀሩት የለም እንደሱ የሚያሰኝ ነው ለኛ ጋር አንድ የሚገርመው ለእኛው ውስጥ መካከል እንኳን አንዳንዴ አይመስልንም አይመስለንም የታክሲ ሰልፍ ስንጋፋ አይመስለንም ራስ ምታት ሲያመን የእግዚአብሔር ምክንያቱም ልብ በሉ ያኔ ጥያቄ የእግዚአብሔር ልጅ ከሆንክ እስቲ ይህንን ድንጋይ ዳቦ ያው እንጀራ የሚለው አማርኛ ይችላል ዳቦ እንዲሆን እዛዝ ወይም እንጀራ እንዲሆን እዛዝ አለው ይላል አርገው የእግዚአብሔር ልጅ ወንህ እንዴት ተራባለ ነው የእግዚአብሔር ልጅ ለበለ እስቲ ብላ ብላ በዚ ነው በጣም የሚያሳዝነኝ አሁን ሴጣን ይህንን ስብከት የሚሰብከው ከመድረክ መሆኑ ነው ብሏል

ገና ነው ገና ምን እንደምንሆን አልተገለጠም እንጂ ልጆች ነን ቢገለጥ እርሱ እንዳለ እናየዋለን እርሱን እንድንመስል እናውቃለን አየችው የልጅነት ፉልፋሴት አትሊስት እዚህ በሚለው መልክ ያ ራሱ እኮ ገና እሱን መምሰል ወደሱ መምሰል እደጉ ተብለናል ክርስቶስን መምሰል ይባላል የክርስትና መንፈሳዊ ጉዞ አዎ ጋድሊነስ እውነተኛ መንፈሳዊነት እግዚአብሔርን መምሰል ተብሏል በአንድ አደለም አዎ ግን እንመስላለን ክርስቶስን እሱን እንመስላለን የተዋረደ ስጋችንን ይለውጣል የእሱን ክቡር ስጋ እንዲመስል እሱን እንመስል እናየዋለን እንዴት እንዳለ እርሱ እንዳለ እናየዋለን አሁን በእምነት እየተመላለሰን ነው ልጆች ነን ምን እንደሚሆን አልተገለጠም አባት እግዚአብሔር አባት ልጆቹ አድርጎ ወደደን አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን አሜን የእግዚአብሔር ልጆች ነን አጠቃላይ የሀሳብ ጸሎታችን እንግዲያው በሰማይ ላለባት ነው የሚቀርበው ማለት ነው ስለዚህ ኤፌሶ ምዕራፍ 3 ቁጥር 14 እና 15 ጳውሎስ የሚለውን ተመልከቱ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ የእውነተኛ አባትነት ሁሉ ምንጭ እግዚአብሔር ነው በሰማይ ያለ በምድር ያለ አባትነት ሁሉ የሚሰየምበት አብ ፊት እንበረከካለሁ አማኝ የሚንበረከከው በአብ ፊት ነው በእግዚአብሔር አብ ፊት ነው በሰማይ በምድር ያለ አባትነት ሁሉ ከሚሰየምበት ከአባት ፊት እንበረከካለሁ ስንጸልይ ወደ አባታችን የቀረብ ነው በሰማይ የሚኖር አባት የሰማይ አባት አንድ ጊዜ እድሜ ና አባቴም ሌሎችም ስለማያስታውሱት ያን ጊዜ በስንት ዓመቴ እንደመጣው ግን ነፍስ ስላወቁ ትምህርት ቤትም ደግሞ ስላልገባሁ አምስት ዓመቴ ይመስለኛል አዲስ አበባ ለመጀመሪያ ጊዜ ከክፍል ሀገር ይዞኝ መቶ አባቴ ያሳየኝ ጊዜ ማለት ነው አዲስ አበባ ነው ልብስ ምገዛላችሁ ተብሎ ለህቶቼ እንተ ተመርጣለ ተብሎ እንግዲህ ያኔ ያሬድ እንኳን ገና አልተወለደም እኔ እና ሁለት እህቶቼ ነን የነበር ነው እና በማግስቱ እሱ ሽንኩርትም ይሁን ህል አምጥቶ የሚያራግፍበት በረንዳ የሚባል እዚህ መርካቱ አለ ምን እንደሚባል አሁን አላቅም እንግዲህ ያኔ በረንዳ ሲሉ ነው መሰማው እና እዛ አይቶ ከዛ ጠዋት የሚሄድበት ጉዳይ ስለነበረ ሲሄድ ከአገራችን ከሚመጡ ነጋዴዎች አንዱ እዛ ደግሞ ያሉት ጋር ቆይ ዝህ ብሎኝ ሄደ እነሱ ጋር ሁን ብሎኝ ማለት ነው እንግዲህ ፎር ሳም ሪዝን አባቴን በተወሰነ ጊዜ ልዩነት ማጣት ስለማልፈልግ አስተዳደጌ እንደዛ ነው ያው እዛ ጋ ወንድሜ ቁጭ ብሎ እየሰማ ነው በነገራችን ላይ ስለማልፈልግ ከትምህርት ቤት ሞጥቼ በኋላ እንኳን በቃ እነሱ የሚነግዱበት ተራ ሄዳለሁ ከዚ ይ መጥቼ ነው ሳ መበላው እግዲህ እንደዛ ነበር የልጅነት አስተዳደጌ ስለዚህ ምን ያህል ደቂቃ እንደቆየ አላቅም እና ከነበርኩበት ቦታ ወጣሁ ማለት ነው መርካቶ በሌላ አባባል ምን ማለት ነው አንድ ከአረሲ ገጠር የመጣ የአምስት ዓመት ልጅ መርካቶ ውስጥ ከተቀመጠበት ቦታ ተነስቶ ሄደ ማለት ጠፋ ማለት ነው ምን ያህል እንደሄድኩ አላቅም የቱ እንዳለሁ እንዳለው አላቅም ብቻ ያው መሬት ላይ ሰው መሃል እንደሚሄድ አቃለሁ ምን ያህል እንደተቆየ አላቅም ግን የሆነ ሆኖ በቅርብ እንዳልሆን ማቀው ካጠገቡ መሄዱን ያየው ሰው ና በአካባቢው የነበረው ሰው ሁሉ ፍለጋ ተሰማርቶ አላገኘኝም በኋላ እንደታወቀው እና ምን ሆነ በዛ መባዘን ውስጥ ገሷት ሳሙኤል የሆነ ቦታ ላይ ዳ ብቻ የሆነ ቦታ ላይ ግን እሱ እየሄደ አየሁት ማለት ነው ያው በልጅነቴ ስለሆነ ሁሉም ነገር እኔ አይገባኝም አባቴ ሲናገር እንደምሰማው ግን ምድር የተገለባበጠች ያህል ሆነ ለሱ እኔቅፎ እየሮጠ በጣ ያንን ሰው ልነቃለ ብቻ ብዙ ሆነ እኔ ያነሳው ምንድን ነው አሁን ድረስ ይታሰበኛል ደ ቬሪ ሙመንት ፊቱን ሳየው ሳየው የተሰማኝን ስሜት የሆንኩትን ደስታ እኔ እዚህ አሁን እየተናገርኩ ያለሁት ግን የሰማዩን የእግዚአብሔርን ፊት ማየት እሱን ማግኘት በጸሎቴ በጭንቀቴ በጥያቄ በዚህ በውከት በተሞላ ለም ሳፍሪንግ ባልተለየው ጉዞ የክርስቲያን ውጣ አውረድ የመውደቅ መነሳት ሂደት የምቀርበው እግዚአብሔር ፊት ነው የማመልከው እሱን ነው የሰማይ አባታችሁ በነገራችን ላይ ኢየሱስ ደጋግሞ ይህን ተናግሯል ሁሉን ለማንበብ አይቻልም አትሊስት በወንጌላት ውስጥ ብ በወንጌላት ውስጥ ኢየሱስ ይህን ቃል ወደ 18 ጊዜ ያህል ተጠቅሟል አባታችሁ የሚለውን መልካሙ ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ይላል ለምሳሌ ማቴዎስ 5:16 ላይ 44 ላይ በሰማያት ያለ አባታችሁ ልጆች ተሆኑ ዘንድ በሰማያት ያለ 48 ላይ እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹም አሉ ነው ይላል 6:1 ላይ በሰማያት ባለው አባታችሁ ዘንድ ያው የተናገረው ተናግሯል ነው እሱም ብቻ ላይ ፍሬዙ ላይ ላተኩል 6:8 ላይ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃል ስድስት ላይ የሰማዩ አባታችሁ እናንተን ይቅሪላችሁ ይቅሪላ የሰማዩ አባታችሁ ይላችኋል ስድስት ሀያ ስድስት ላይ የሰማዩ አባታችሁም እነዛ ኖፎች ይመግባቸዋል ይላለ የእናንተ አባት የሰማዩ አባታችሁ ያውቃል ይላል ስድስት ሰላሳ ሁለት ላይ ይሄ እንደ አባት ያቃል ይብቃኝ ማለት ብዙ ነው ሁሉንም ለማንበብ አልችልም ግን 23ዘጠኝ ላይ ያለውን ብቻ ግን እንዳልዘለው ስለመፈልግ እሱን አለ አባታችሁ አንዱ እሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ እግዚአብሔር የት ነው በሰማያት ራሱ ሰማይ ምንድም ራሱን የቻለ ርስ የሚያስፈልገው ነው ሰማይ አንድም ይሄ ወፎቹ ምኑ የሚበርበት ጠፈሩ ሰማይ ሊባል ይችላል ሰማይ በመጽሐፍ ቅዱስ አጠቃቀም ሰማይ ሌላው የሰማይ ፍጥረታት ከምድር የተለየው ሌላው የአጽናፍ ዓለሙ ወይም የመላለሙ ወይም የኩሉ ዓለም አካል የሆነው የስነ አካል የሆነው ሌላው በሙሉ ሰማያት የሰማያት ፍጥረት ታት በሙሉ ሰማያት ተብሏል ሄቨንስ ተብሏል በሌላ አባባል ግን ደ አቦድ ኦፍ መጽሐፍ ቅዱስ በሚያቀርበው የእግዚአብሔርን መኖሪያ ብሎ የሚታሰበውን አለማዊ የሆነ እግዚአብሔርን የመገኘት ክበብ ለማሳየት ጥቅም ላይ ውሏል ሰማይ እግዚአብሔር በሰማይ ያለ ስንል እሱ ማለታችን ነው የት ነው ከምድርና ከድንበሯ ባሻገር እኛ እኮ ምድርና ድንበሯን እንኳን ባንዳችንም ተባብረን ብናስሳት አንደርሰውም እድሜያችን ያልቃል ከሀገሮቻችን ከመቅደሳችን ባሻገር ስንጠራ በሆነ ነገር ውስጥ ሆነን አይደለም ወይ አንዱ የአማኝ ተሰዶ የሄደ ጫካ ውስጥ ያለ የሚጣራ ኩርፍታ ውስጥ ያለ አንድ አማኝ ለሱ ያቻረነች ወይ እዚ የተሰበሰብንበት ይሄ መጠለያ ወይም ትልልቅ ባዚሊካ ውስጥ ሆኖው ቆሞ የሚጸልዩ ሁሉ ትንሽ እኮ ነው ከዛ ሁሉ ባሻገር ከመላለሙ በላይ የጸና አለማዊ ስፋኔ መንግስቱ ነው ሰማይ እግዚአብሔር በሰማይ ይገኛል በሰማይ የምትኖር ስንል እግዚአብሔር ከዚህ ምድር እንዳልሆነ በትክክል እየተናገርን ነው ምክንያቱም አለም እግዚአብሔርን ሊይዘው አይችልም መቅደስ እግዚአብሔርን ልይዘው አይችልም በፈቃዱ ግን እግዚአብሔር በመገኘቱ ምልአት በአንድ በአንድ ስፓሽል ቦታዊ ስፍራዊ የሆነ ቦታ ሊገለጥ ይችላል ሊያረግ ይችላል ያ ማለት እዛ ጋር ነው ሰዎች ብለዋል ይችለካ የእግዚአብሔር ደጅ ናት አለ ያዕቆብ ሲነሳ ምን አይቶ እልም አይቶ ወደ ሰማይ የተዘረጋ መሰላል መልእክት ሲወጡ ሲወርዱ እግዚአብሔር ለሱ በተገለጠለት መጠልክ እንጂ እግዚአብሔርን አይቶ ማንም አይቆምም ከላይ ደግሞ እግዚአብሔር ነው ሲነቃ ድንጋይ ነው እኮ የተንተራዝኩት አንድ በትር አጠገቡ ያለችው እኔ ያላወኩም ነበረ ይህች ለካ የእግዚአብሔር ደጅ ናት አለ በኋላ ድንጋይ ምልክት አርጎ ሄደ ቤቴል ብሎ በኋላ ሲመጣ አረሳም ለተገለጠ ለእግዚአብሔር መሰውያት ሂድ ሂዶ ዳገረ ሲል መጣ ቦታ። ደርሶ በስቶም ሲመጣ በቃ በሚገባው ልክ በገባው በተገለጠለት ልክ ያ እ ሰማይ ምድር እግዚአብሔርን ይዘው ዘንድ አይችልም እግዚአብሔር እኛ ወዳ አዘጋጀኑ ማደሪያ ውስጥ ልናስገባው አንችልም ወይም በሌላ አባባል ማንም ሰው እግዚአብሔርን ዶመስቲኬት ሊያረገው አይችልም የሆነንትን ወ በቃ እንትን ያስፈልገን ይችላል በቃ ደስ ለምሳሌ ጠዋት ተነስቼ እኔ ስጸል የለመድኩት ቦታ አላለ አጸላሌ ምን በቃ ይቻላል ግን እቹ በቃ አዛ ጋ ያስ እግዚአብሔር ሰማይ ምድር አይችለውም። ሰማይ ዙፋኔ ምድር የግሬ መረገጫ ናት የምትሰሩልኝ ቤት አለ አንድ ልጅ አስተምራ አንዲት ሚስ አንድ ልጅ አልኩ ያው ልጆች አስተምራ አንድ ሚስ እግዚአብሔር ነው እንደወጣውት አትስሩ በእጅ የተቀረጸ ምስል ማለት ነው አትስሩ ለምን አለ ብላ ጠየቀች አስተማለ ከጨረሰች አስርቱን ትዛዛት ይያስተማረ ነበር አንድ ልጅ እጁን አውጥቶ እግዚአብሔር ትልቅ ነው አላት አው ልክ ነው እግዚአብሔር ትልቅ ነው ግን ለምንድን ነው የተቀረጸው ምስል ላንታታርግ ያለው ነው ጥያቄ ገብቷል አው ገብቶኛል እግዚአብሔር ትልቅ ነው ይላል በቃ በዚህ ያለች በዚህ ያለች አልሆን አለ እና ያልገባው መስሏት እሺ ለምን ምን ማለት ነው ስትለው አይ ስታፍተም እግዚአብሔር ትልቅ ነው ብለሽናል አዎ ብያለሁ በሰማይ በምድር ያሉ አይችልም አዎ ብያለሁ ልክ ነው ታዲያ ለእግዚአብሔር ምስሉን ብንሰራ የት እናስቀምጠዋለን በልጅ ቋንቋ እንኳን እግዚአብሔር ከተፈጠረው ዓለም ውጭና ከተፈጠረው ዓለም በላይ ነው በፍጥረቱ ሊያዝ አይችልም ሰማይ የሰማይ አምላክ ይሄ ስንል ከዚህ ሁሉ በላይ ካጥናፋ ደሞ ሁሉ በላይ ከምርድ ዳርቻ በላይ ከማናቃቸው የሃብል ቴሌስኮፕ 96 ቢሊዮን ነው እንደ ያልከኝ አንተ ይብሳ ነው መቶ ቢሊየን ያልከው እኔ ስንት ነው ያልከው አሁን ኦብዘርቨብል የሚባለው ዩኒቨርስ ይሄ አንቁጥሩ ራሱ ኮምፕሬንድ የሚያረክሰው አለዚህ ተሰብስበን ብን አንድ አንጎል ብንሆን አንችልም ከዛ ሁሉ በላይ ይሄን ሁሉ ግን ይሁን ያለ ይሁን ሲል ብርሃን ይሁን አለ ሆነ ሲሁን እሱ እግዚአብሔር የሰማይ አባት ተባለ እና አባታችን ነው ኢየሱስ አባት ብሏል አንድ ነገር ግን ሳልናገር ቤት ስለሚቆይ ምን ማለት ነው ይሄ አባታችሁ የሚለው ኢየሱስ የቱን ቦታ ላይ አባታችን አላለም ግረ መንገዴችን ሳልናገር እንዳላለ አንድም ጊዜ ማለት ነው አባቴ ነው የሚለው ለደቀ ለአማኞቹ ሲናገር ደግሞ ምንድነው የሚለው አባታችሁ ነው የሚለው አንድም ቦታ አንድም ጊዜ ገራሚው ነገር ጸሎት ውስጥ ታዲያ አባታችን አለው የሚለው ካለ ጸሎት እኮ እሱ የሚጸልየው አይደለም እንዲህ ብላችሁ ጸልዩ እንጂ እንዲህ ብለን እንጸልይ አላለም በደንብ ያው በሉ ስንጸልይ አላለም ስትጸልዩ አባትነቱ ለሱ ባህሪያዊ ነው እሱ አንድያ ልጅ ነው እሱ አንድዬ ነው ወደዛ የሚደርስ የለም እኛ በጸጋ የተወለድንን በመንፈስ የታደስንን ታጠበን የነጻንን ልጆች ተደርገናል አብ እንዲህ ያለውን ፍቅር ሰጠን እንዲሁም ነን ልጆች ነን ወደ ተባረከው ቅዱስ ቤተሰብ ገብተናል እውነት ነው ለዚህ ነው ሲግኒፊከንትሊ ለያይቶ እንኳን የተናገረበት ቦታ አለ ወደ አባቴና ወደ አባታችሁ አላል ለመግደላዊት ማርያም ወደ አባታችን አላረኩም አላለም ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አላረኩምና እንዳንኝ አላት ይላል ዮሐንስ 20 16 17 ላይ አባት እግዚአብሔር አሁን ሳጠቃለል አባታችን ሆይ አይደለም ያልነው በነገራችን ላይ አማርኛችን አማርኛ ሃይሊ ኢንፍሌክትድ ነው ቋንቋ ማለት በአንድ ቃል ውስጥ ብዙ ነገር በአንድ ቃል ውስጥ መደብ ቁጥር የ ነው አንደኛ መደብ ሁለተኛ መደብ ነው እንዴለ ፐርሰን እነሱን ሁሉ እያካተተ አንዱ ቃል ላይ የሚሽከረከር ቋንቋ ነው በነገራችን ላይ ግሱም እንደዛ ነው ለምሳሌ አጠበ ብሎ አጠበ ች ይላል ወደ ሱ እሱ አጠጣጣች ማለታችን ነው አጠ ቡ ይላል አጠብን ይላል እሱ ነው አይ ኢንፍሌክት ያረጋል እያጠብን ይላል ደግሞ ይሁን ፕሪፊክስ ቅድመ ቅጥያ እንደሱ ማለት ነው ሃይሊ ኢንፍሌክት ስለላች ስለሆነ አንዳንዴ አንዲ ሹልክ ብሎ አፈትልኮ የሚቀር ነገር እንዳይኖር በየም ማነሳውላ አሳጅ ምንድነው የሚለው አባታችን አለ የሚለው ምን ማለቱ ነው የኛ አባት ማለት ነው ፓቴር ሂሞን ሂሞን ቀጥታ አብሮ ያለ የእኛ የእኛ አባት ስለዚህ የመጀመሪያው ቃል ይሄ ነው የእኛ አባት እግዚአብሔር ይህን እንዳንረሳ የእኛ አባታችን ለምደኑ አፋችን ስለለመደው የእኛ አባት የማ የእኛ አባት ያንተም አዎ የእኛ አባት በክርስቶስ የእግዚአብሔር ልጆች የሆኑ የነሱ ሁሉ አባት የእኛ አባት የእኛ አባት እግዚአብሔር ደግሞ ሌላው ለእኔ ብቻ ነው የምንል ያህል ሳይሆን አባቴ ደግሞ አደለም የሚለው ይው ጸሎት ውስጥ አባታች የኮሚኒቲ የጋራ የህብራዊነት የኮይኖኒያ እውነታም ደግሞ አለው ከዳር እስከዳር ሲወርድ የቱን ቦታ ላይ አንድ ሰው የመጀመሪያ መደብ ነጠላ ቁጥር የለም በሰማያት የምትኖር አባታችን ሆይ ነው የሚለው ስምህ ቀደስ መንግስት ትምጣ ፈቃድ በሰመን በደላችንን ይቅር በለን እኛም የበደሉን እኛም ይቅር እንደምን ወደ ፈተና ማታግባል እኛ ነው አቤቱ እኛን ወደ ፈተና አታግ ከክፉ አድን አድነ አድነኝ አለም አድነኝ ከሚኒቲ ኦሪንትድ ነው ጸሎቱ ህብረት የቤተ ክርስቲያን የአንዲቷ ቅድስት ማህበር የክርስቶስ አካል የተባለው የእሱ የአካል ክፍሎች ብልቶች ነን እንጂ በራሳችን አንዱ ነጠላውን ብቻውን አታስፈልገኝም አይልም ወደኛ እኛ ወደ ደረሰልን አምላክ ህዝብ ያደረገን አምላክ ይባረክ እንደ ህዝብ እንደ አንድ ማህበረሰብ የእምነት ማህበረሰብ አባታችን የኛ አባት እግዚአብሔር አብረን በለው የኛ አባት እግዚአብሔር የኛ አባት እግዚአብሔር ከወገን ከነገድ ከቋንቋ ከዘር ከባህል ከሩቅ ከቅርብ ከወንዶች ከሴቶች ከግሪክ ከአይሁድ ከአዝ የተዋጁ የኛ አባት እግዚአብሔር ነው የኛ አባት እግዚአብሔር እዛ ውስጥ ሂድ የምትለው የለም አይገባህም የምትለው የለም የሁላችን አባት የተዋጁ አማኞች አባት እግዚአብሔር ማለት ነው አባታችን ሆይ የኛ አባት ሆይ ስምህ ይቀደስ